جراي جباو جراي جباو أتلورم يالو جراي جباو جراي جباو يا مش الرشا نو يالو تو تامين بلين بكيت እግዚአብሔር ይቀባይ መስከረ በብዙዎቻችሁ ቤት በብዙዎቻችሁ ህይወት በብዙዎቻችሁ አገልግሎት በብዙዎቻችሁ ዘመን ላይ ክራ ለማጋባት የወጣው ከና አጀንዳ ወደቀ አሜን እግዚአብሔር ላንድ ሰው ሲናገር እኔ ጋር በኋላ ብሎ ወረፋ የሚያስይዘው መንፈስ ካጠገብ ይመታ አሜን እቴ አሁን እኔና አንቺ እንተዋወቃለን ከባድ ተስፋ በሚያስቆርጥ ለታውስ ያንቺን ጉዳይ መፍታት መቀየር የሚችል እግዚአብሔር ብቻ ነው። አሜን። እውነት ሸት እውነት ነው። ብዙ ከእግዚአብሔር ጋር የመጣይ ሴት እንደሆንሽ አያለሁ። አሜን። እያንዳንዱ የህይወት መንገዶችሽ የመማሪያ እግዚአብሔርን ላለመበደል የወሰኑ ህይወቶች አልፈሽ መጣሽ። አሜን። ጀግና እንደሆንሽ አየው በመንፈስ። አሜን። እውነት ሸት እውነት ነው። yes አሁን ከዚህ ጀግና ጌታ ጋር የመጣሽበትን መንገድ ተስፋ ለማስቆረጥ በህይወት እንዳትኖሪ አዋጅ አውጆ የወጣው ነው መንፈስ እግዚአብሔር ዛሬ ገልብጦት አሜን ገልብጥ በጌታ በኢየሱስ ሰይጣን ለዚህ እህቴ ያዘጋጀው ሽባ እንድትሆኚ ነው እውነት ነው ግሪን ያመኛል አጨብጭበለኝ ማጭ ማጭ ታርጋ ተጋጨው በደም ባርገ ለከቻጭ ዘንድሮ ተቃዋሚዎች ይያሉ ያንተ ነገር ጥሳት ወጣለች አሜን የሆነ ሰው ግን ከተመሳሳይ መንደሩስ አሁን ይያመለጣ ይታይ አሜን ምን ነው በደም ፋሜን በተ አሜን ሰፈር አሳይን አርጎ ምናምን የሆነ ነገር የሆነን እሱ ብሎ ያወራ ይያለ ያልተወራ ይወጣ አሜን እኔ ነኝ ካልክ በደም ፋሜን በለኛ ناو منبركه كله اكتوش يس المبركه كم تنجي نو مصلي اعجبجبه ده جيتك ايه بچبچ تمتا ايه ايام يا سي چبچبه بانا كانترا انت ايه مزمور አደ በመንፈስ ምን እንደምሰማ ታቃል እግዚአብሔር ይቀባይ መስከር ተሽመድመደ ቁጭ ካልከበት የሚያነሳ የእግዚአብሔር እጅ ያገኛል አሜን በእውነት ነው ምነግራችሁ አላውቅም ህዝቡ በምን አይነ መንፈስ እንደመጣ ግን እግዚአብሔር እንደዚህ ባና ካንተራ ምን ማለት እንደው ታቃለች እን ቋቋም ነው ማሰሙ ሰዎች በጣም ሶሪ ይቅርታ አድርጉልኝ በእውነት እኔ አሁን ወግቻለሁ ሌላ ትርጉም ይሰጥ ያው ጌታ ነው ያወራኛል ምን ማለት ሄዳለሁ ምን ብዬ እስቲ በጌታ ንገሩ አሜን በቃ ይሄ ዛሬ አንተ ላይ ይጣበቅ አሜን ሟርቱ ይያለ ምን ትሆናል አሜን ትክምቱ ይያለ ምን ትሆናል አሜን መረጃው ይያለ ምን ትሆናል በኢየሱስ ስም ይውደቀባ የሆነ ሰው ግን ሄዶ ይዘምራል የሆነ ሰው ግን ተንቀሳቅሶ ያመሰግናል የሆነ ሰው ግን ተራምዶ እግዚአብሔርን ያከብራል ያንድ ሰው ጓዳ ለምስጋና ይሰጋቻል ምን ነው በደም ባሜን በተሎይ ሄዳለው አልፌ ማለት ቢቲያገዲሽ ቢቲያገ ማለት ሚመተታው ይያለ አ ቢታ ማለት መተተኛ ማለት አ ስንት ሚመተታ ለመሰላንት በግራ በቀኝ ጌታ ልኩ ነው ሊያስለቅስ ግራ ሊያጋባ ምናምን የሆነ ነገር እንደው ያንተ ፕሮግራም ያይደለ እግዚአብሔር አንተ ቤት አንቺ ቤት እንዲገባ ያልፈቀደው ሾልቆ ይገባ ቢኖር በዚህ ሰይፍ ይታረድ ቀኝ ከፋር ግን ጮካር ግን እያዳለው በለኛ በኢየሱስ ስም ይሆነለ ወደ ጤንነት ምን ታረጋለ ወደ በር ምን ታደርጋለ እግዚአብሔር ወደ ማገልገል ምን ትላለ ወደ ሙላቱ ምን ትላለ ይሆነለ አንዳንድ ሰው ቺካል ያወለቀ ሲሮጣ ያለ አሜን የሆነ ከመድግ ር ያለም ይወጣ ይታየኛ አንዳንዶቻችሁ በላይ ዛሬ ተፈጸመ
ቁጭ ያደረገ ያለ ተነስተት ሮጠ የተማማለ ያለ አንተ ቤት ብርሃን ይገባል የሱ አመጨረሻ ነው ያለ ያለ ነገሩ ተቀየረ ሲያበር ቀበይ መስከረ ቁጭ በል ይሁን አውልቆ ሚሮት ሰው ያየው አንተና ለካ እስከዛሬ አጨብጭበ ለጌታ ከበርስ ሽባነት አይሆንም አንቺ ጋር አሜን የበቀል መንፈስ ነው አሜን ግሪሽን ያዘው እነት ነው እንዳትንበረከክ አሜን ስለ ትውልድ ትጸልያለሽ እነት ነው ስለ ቸርች ትጸልያለሽ እነት ነው አረ ማጸልዩ ምን ጉዳል ማንንም ያቃት ምንሽ ናት እንድናቴ ነች በጣም የጸሎት ሰው ኃይለኛ ደም ምሳሌነት ያላት አዎ በጣም ትጸልያለሽ ትጸልያለሽ እኔ ቤቷ መጥቻለሁ ለኔ ነግረሽኛል ቀኗ ነው ዛሬ አሜን እና በቃ አሽመድምዶሽ ተስፋ አስቆርጦሽ እውነት በቃ የሆነ ሽባ ሆነሽ የሰው ሁሉ አንቆጭ ካልሽበት ሁሉ መነሳት ያቀጥሽ እውነት ነው አንደኛ ግዜ ይየርሽ ያለ ድንገት እግርሽ ከብድሽ እውነት ነው ኢየሱስ አጨብጭበ ለጌታ ከበርሽ እንተዋወቃለን ቆረጣል ከኔ ላይ ዛሬ አየ አጫየ ባጭባጫ አድርጋት ከሷና ያገር ባሽታ ከተቆረጠ ካንተ ቤት መካንነት ይቆረጠ ፍሬቢስነት ይቆረጠ ዝግ የሆነ ነገር ይቆረጠ ያለቀስክበት ይቆረጠ ቀኝ ገባርግና ይሰናበታል በለኛ እንግዲያውስ እኔ ካላወቅኩ የእግዚአብሔር ዓለም ለኔ ይሄ ሚስጥር ከገለጠ ዛሬ ፎስ ይሆናል አሜን አልፈዳለሁ ሃሌሉያ የቆየ ነው እነት ነው አመታቶች አልፈው አልፈላው አንደ አመት አራት አጨብጭበት እኪ ዛሬ ግን ወደቀ አሜን ተቀበረ ቀብሬ ነው የሚሄደው ቀብሬው ነው የሚሄደው ይላል የቀብር ስነ ስርዓት ፈጽመናል ባጭባጫ ተር ቀብራ ቆይ ቅዱሳን ቀብሬው ነው የሚሄደው ያለችው እኮ ምንዋን ነው በሽታዋን አንተ በሽታ ልቅበር እኮ ነው ያለችው የእግር በሽታ አንተ የኩላሊት ቀብራ ሂድ አንተ የስኳር ቀብራ ሂድ አረ አሜን በላይ በጌታ አንተ የአይን በሽታ ቀብራ ሂድ አንተ የሆነ ግራ የገባ ነገር ቀብራ ሂድ ቸክና አማኝ ነው አደረ ቀብሬ ነው የሚሄድ ሀቅ አንድ ጉዳይ አለ እግዚአብሔርን ፍረድልኝ ምትይው እውነት ነው መበደል እግዚአብሔርን አትፈልግም ከሰው ጋር መነካካትም አትፈልግም ተደብቀሽ ነው እውነት ነው እውነት ነው በጣም ጠንቃቃ ሴት ናት ከሰው ጋር መዋል ራሱ እግዚአብሔርን መበደል ስለሆነ ብላ በሯን ዘግታ መኖሯ ማይታወቅ ሴት ናት ግን ጀግና እግዚአብሔር ሴት ናት ስለዚህ እዛው እንደተደበቀች አሽመድምዶ አልጋ ላይ ጥሎ ዊልቸር ላይ ሲዛት ያለ መርከብ ዛሬ ተሰበረ አሜን አሜን ጋር ካንተም ላይ ይሰበራል አሜን እግዚአብሔር እንደዚህ ያለ የአራት አመት ጣጣ ጊዮን ላይ ዛሬ ተቀበረ አሜን ዶክተሩ ኢየሱስ አነሳላት አሜን አጨብጭባችሁ ለጌታ ክብርስ እግዚአብሔርን አደራህን አሜን ብያለሁ አትረፈይ ብያለሁ አዎ እነት ነው መታሽ ተመሰክሪያለሽ በጣም በማገለገለው በይሃው እግዚአብሔር ፍጹም ነው ቆንኩት ዛሬ ማታ አብሯት አያት አሜን ኢየስ አሜን ዛሬ ማታ እውነት ነው አሜን አያት በመጸለይ በጣም መታመን ሴት ናት እውነት ነው እግዚአብሔር ደግሞ ብዙ በልም ነው የሚናገርሽ እውነት ነው አዎ ተገረመች አለች አጨ እ መገረም አጨብ ምርኳ ይመለስ አሜን ተንበርክካ እንዳጸልይ አስተኝቷ አትላራት አመታቶች መሆን ሚከባተን እንዳትሆን ያደረጋትን በሙሉ እዚ ቀብረናል አሜን ቀብራለሁ ሚከበር ነገር ይዞ የመጣ ሰው አለ ያጎት የልጅ የሆነ ነገር የሆነ ነገር አሜን ብለ ከተቀበልክ ቀብረናል አሜን ቀኝ ከፈር ግን ይሼ መጣውቱን በለኛ ይሼላል ሄድ ዛሬ በለዋ ከላይ ላይ ከቤቴ ላይ ከልጆቼ ላይ ከትዳሬ ላይ ከአገልግሎቴ ላይ ቀብሬዋ አጨብጭበ ለጌታ ክብር ሰጣ በማገለግለው በእግዚአብሔር ፍት ነው ቆምኩት መታች ተመሰከረ መሰከራለሁ በትክክል እንደፈለክስ አሜን እንደፈለክስ ትንበረከካለሽ አሜን እንደፈለክስ ትንቀሳቀሻለሽ አሜን ሃሌሉያ አሜን ሰይጣን አይገልሽም አሜን ኢየስ
አሜን። አመኘ ነው የመጣውት እሷማ አባቷ በጣም ታሟል ለሷ ነው እንደውም አመጣት ይግን ዛሬ ያስኩትን ነገር ቀደም ያልኩት አያችሁ አሁን እነሱ የመጡት ፕሮግራማቸው ለማ ፕሮግራም አባቷ ጌታ ደሞ ማንን ያገኛት ምንዋን እግሯን እንዲ ያገኝክ አሜን ምን ነው አሜን በት አሜን ከቸርች ስሙኝ ቅዱሳን ከቸርች ተካፍለው በር ላይ አክሩፈው ወይም ሁለት ሶስት ሆነው ምን አገልግሎት አለ የዘመኑ ነቢያቶች ይህ እያለ የሚሄድ ሰው ድንገት ከገጠማችሁ እንደነዛ አይነት ሰዎች ምን አይነት ሰዎች እንደሆኑ ታውቃላችሁ በራሳቸው ፕሮግራም መተው ፕሮግራማቸው ለእግዚአብሔር ሳያስረክቡ ክርችም እንዳደረጉ የሄዱ ሰዎች ናቸው ይሄ መንፈስ ግን ምን አልባት አጠገብ ካለ አሁን የተገለበጠ ይሁን አሜን ካለ ኢየሱስ ጌታ አሜን እነዚህ ልጆች አሁን ይው የመጡት ለሷ ነው ለአባቷ ነው አይደል የመጣችሁት እንጂ ለሷ አይደለም አንቺ ነው የመጣችሁት ለሷ ደሙ ነው ለአባቷ አዎ ነት ነው ቀደም ትንቢት ያለኝም ያልኩ ለዚህ ነው አሁን የኔ ፕሮግራም ቢሆን የኔ አይው እግዚአብሔር ካሳቡ ጋር ዛሬ ያገኛችሁ አሜን እንደው ይደበል አልቃችሁ አሜን እሽት ያርካችሁ አሜን ወንት ቁን በጣም የታሸ እንት እህቶች ታቃላችሁ እንጀራ ላጥ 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 ዱቄቱ በደንብ አላሸሽም መሰለኝ ይላሉ አንዳንድ ባለሙያተኛ እናቶች አይኑን አይተው የሆነ ነገሩን አይተው ከዚህ በኋላ ሟርተኛና ደጋሚ አስደጋሚና አስጠንቋይ እያየ ያወራ ሰት የሞከስ እሳት ይውደቅ አሜን የተናገርኩ ነው አሜን በለኛ ገና ሲያዩ ይሄን ሰው ነው ያልችለው ከዚህ ሰው ጋር እኔ ወዳጅ አልሆነም እላዩ ላይ ያለ ኃይለኛ ነው እሱም የሰራዊት ጌታ እግዚአብሔር ነው ይባል ዘንድ የእግዚአብሔር ሞገስ ይውደቅብ እኔ እግዚአብሔር ግንቦትን ወር ምን እንዳለ ታውቃላችሁ ከዚህ በኋላ መስራ ቤት ተደበላልቃ አትኖርም የእግዚአብሔር መኖር መሆን ይለየልሃል ሲልዩነት የናፈቀው ሰው አለ የልዩነት ምንጩ የእግዚአብሔር መንፈስ ነው ስለዚህ ይሄ የእግዚአብሔር መንፈስ ላይ ይውደቅ እነቴን እኮ ነው የምነግራችሁ ስለዚህ እግዚአብሔር ፕሮግራም ቸርች ስትመጣ ያገኛችሁ ትንቢት የለኝም ምለው ይሄ ነው ምስጢሩ የኔ ፕሮግራም ቢሆን ለሷ ነው እሷ እኮ አባቷን ብላ ነው የመጣችሁ በቃ ዛሬ እቅዷ ፕሮግራሙ የአባቷ ጉዳይ ነው እንጂ ስለ አይደለም አሁን ግን ቃሉ የሁላችን አይደል የሚያድን ከማ ጋር አለ ከኔ ጋር በል ፐርሰናል አልኩ ምን የሚያረግ ከመዋርተኛ ምን የሚያረግ ከየትኛው መርከብ ምን የሚያረግ ከማ ጋር ነው ያለው ዛሬ ማታ ራሱን ካንተ ጋር ያለውን ምታይበት አይን ይሰጥክ ምታይበት አይን ይሰጥሽ ከዚህ በኋላ ከንፈር አይመጣጥልሽ እግዚአብሔር መስከ እግዚአብሔር ብዙዎቻችሁን ከመልሶቻችሁ ጋር ያገናኛል አሜን መንፈስ ቅዱስ ዳልኮታ ደልባራ ሰታያ ያስጨናቂዎቻችሁ ዘንግ ተሰበረ እዘሽ መተሽ ተመሰክራለሽ አሁን ቁጭ ማለት አትችልም አልችልም ከቻልኩ በግድ ነው የምነሳው እውነት ነው ለመሰከርና ስትመጣ አድርጋ ማጣቀው ነገር ሁሉ ማድረግ ትጀምራለች አሜን አሜን ዛሬ ማታ አሜን አብሯት ላይ አድር አሜን የእግዚአብሔር እጅ አራት አመት የእግር በሽታ ከላዩ ላይ ያነሳ አሜን yes በእግዚአብሔር ፊት ነው የቆምኩት አሜን ጸሎትሽ ተሰምቷል አሜን yes እውነት ነው እግዚአብሔር በቤተ ክርስቲያን ሁሉ ሊያደርግ ያለውን ሁሉ ተናግሮሻል እውነት ነው ብዙ ጊዜ አንቺ ወዳጅ ኢየሱስ በልም ነው የሚያወራሽ እውነት ነው የምታያቸው ልሞች ደግሞ ሪል እውነት ነው ትክክል የሆነ ልም ነው እውነት ነው ጌታ እንደዚህ አለኝ አሜን እንዳትንበረከኪ አሜን መሆን የሚገባሽን እንዳትሆኚ እውነት ነው ለአመታቶች እውነት ነው እንቅፋት የሆነ ይሄ መርገም አብሯት ላይ አድር አሜን የቀበር ስነ ስርዓት አሜን ተቀበር በኢየሱስ ስም አሜን አሜን ኡ
አሜን ይሄን አንተ እንደተናገርክ ታውቅ ዘንድ አሜን ያራት አመትም በሽታዋን ከላዋ ላይ ለማንሳት ይህ ድምጽ ካንተ እንደመጣ እሷም ታመን ዘንድ መዳኗን በሰውነቷ እንዳወቀች እንደዚህ አይ ሴት ከዚች ማታ ከዚህ ቀን በኋላ አብሯት ላይ አድር ወገቧን እግሯን ሽባ ላይ አድርክ የወጣ መንፈስ ጉልበቱ ተሽበድብዶ ይውደቅ አሜን ቤቷ ላይ ሰራ በህይወቷ ላይ ላይ ሰራ ወስነ ስለተነሳህላት ለሰመ ክብር ይሆን አሜን በእግዚአብሔር አ በእግዚአብሔር ወልድ በእግዚአብሔር መንፈስ ቅዱስ ፈውሷ ይጸና ይሁን አሜን ተመሰከራለች አሜን ዛሬ ማታ አሜን በተለይ ነጭ ቁጥጣቲ አይደለም በቃ አሁን ማለት ጀምራል አሜን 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 ማለት ጀምራለች አሜን የሷ ይሄ ነው አይደል አንተ ደግሞ አንዱ ለ3 4 5 6 7 ፈውስ ሆነ አሜን አጨብጭባችሁ ለጌታ ክብር ይስጥ